سلام تينا استلني دم الناتشو دكتور شمسي نين كسوست وندوش عندو ادميو كسراس من تسك سلسا عمت يهونا مالتناو بزي شجر جيتك على مالتم بجن ساعات كم يفلقا ويم دمو يسوق الدنيا بالا بيت بالا تدار كم تفلقا وكادمو يج الرسال إهم دمو ل relationship issue ويم دمو لعل ما جوابات من سي ليهون يشل على مالتناو يعني بتملكت عند فيديو سرتشي عند وند ماتشن من بلوت أي قال جنب من دنو ميكسات هوي لكسات ميشلو كنورا قيانا هوي لمن لكسات يشل على بلونال بزي أتر ترارجي መንሴዎችና መፍቴዎችም አመላከታቸዋለሁ እስከመጨረሻው ተከታተሉኝ ማለት ነው የመጀመሪያው ለዚህ ነገር ፕሮፖዝ የተደረገው መንሴ ነው ተብሎ የሚታመነው አንጎል ውስጥ ያለ ኬሚካል ወይም ደግሞ ሴሮቶኒን የሚባል ኬሚካል ነው ማለት ነው ይሄ ኬሚካል ሴሮቶኒን የተባለ ኬሚካል በአንጎል ውስጥ እጥረት በሚኖርበት ጊዜ በሚያንስ ጊዜ ቶሎ የመጨረስ አቋይ ያይታል ማለት ነው አንዱ ይሄ ነው ለዛም ተብሎ አንዱ ህክምናው ይሄንን ኬሚካል ወይም ሴሮቶኒንን የሚጨምር ነገር ነው የሚታዘዘው ማለት ነው ሁለተኛው ደግሞ ሳይኮሎጂካል ነው የሚባለው ዋናው ሁለተኛው ሳይኮሎጂካል ነው ሳይኮሎጂካል ማለት መጨነቅ መደበት በጣም መጨናነቅ ፐርፎርማንስ አንዛይቲ እሷን አስደስታለሁ ወይ ብሎ መጨነቅ የራስ ኮንፊደንስ ማጣት ለራስ የሚሰጥ ደግሞ የሰውነት ብልት ለምሳሌ አንሷል ብሎ ማሰብ እነዚህ የመሳሰሉት ሌላኛው መንስኤዎች ናቸው ማለት ነው ለቶሎ ለመልቀቅ ማለት ነው ሶስተኛው እድሜ ነው እድሜ በማንኛውም እድሜ ይሄ ችግር ሊከሰት ይችላል ነገር ግን እድሜ እየጨመረ ሲሄድ ያው እዛ አካባቢ ሁሉ ነገር እየቀነሰ ሊመጣ ይችላል ማለት ነው ዋናው ዋናው መንስኤዎቹ እነዚህ ናቸው ከዛ ወጪ ህክምናዎች ግን አሉት ያው ይሄንን ለመታከም በትክክልም ለመረዳት ለምን ስንፈተው ሲብና ቶሎ መጨረስ ብዙ ጊዜ ይምታታልና ሐኪም ጋር ቀርባችሁ ካልታያችሁ መለየት ያስቸግራል ምክንያቱም ያንደኛው እና ሌላኛው ህክምና ስለሚላይ ማለት ነው ህክምናዎች አሉት ቢሄቪራል ሳይኮሎጂካል ቴክኒኮችን ቪዲዮ ላይ ሰርቻለሁ በህክምና ግን አለው መድኃኒት አለው ለምሳሌ ሴሮቶኒን የሚጨምር ቀደም እንደነገርኳችሁ ሁለተኛው ደግሞ የሚነፉ ስፕሬዎች የሚቀቡ ክሬሞች አሉ ሶስተኛው ደግሞ ኮንዶም አለ ለዛ ተብሎ የተዘጋጀ ወፍራም ኮንዶም አራተኛ እነዚህን በማቀላቀል ይሄን ችግር መፍታት ይቻላል 95% በላይ የሆኑ ወንዶች በዚህ መልኩ ችግራቸው ይቀርፋል ማለት ነው